የአዲስ አበባ ቀላል ባቡር ከ208 ዓ ም ጀምሮ በቀን ሺዎችን በማጓጓዝ ለትራንስፖርት አገልግሎቱ ከፍተኛ አስተዋጽኦ እያደረገ ይገኛል ታዲያ የጸጥታውን ሥራ ለመሥራት ሙሉ ኃላፊነት የወሰደው የአዲስ አበባ ፖሊስ በባቡሩና በተሳፋሪዎች ላይ ምንም አይነት የጸጥታ ችግር እንዳያጋጥም በበሳል አመራርነትና የፖሊስ አባላቱ ተልኳቸውን በብቃት በመወጣት ውጤታማ ተግባር ሲያከናውን ቆይቷል ባለፉት ስምንት ዓመታት ውስጥ ከጦር መሳሪያ ጀምሮ የተለያዩ ህገወጥ ነገሮችን ወደ ባቡር ውስጥ በማስገባትና የትራንስፖርት አገልግሎትን ለማደናቀፍ ሙከራ ቢደረግም በፖሊስ አመራሩና አባላቱ ጥብቅ ፍተሻ ሊከሽፉ መቻላቸውን የፖሊስ የምርመራ መዛግብት ያመለክታል በየባቡር ፌርማታዎች ላይ በሚያደርጉት ጠንካራ የፍተሻ ስራ ወደ ባቡር ውስጥ ሊገቡ የነበሩ የጦር መሳሪያዎችን ጨምሮ ሌሎች ህገወጥ ነገሮችን እጅ ከፈንጀ በመያዝ ውጤታማ ተግባር ሲያከናውኑ እንደነበር የፖሊስ አባላት ይገልጻሉ ጠዋትም ሆነ ከሰዓት በቂ ወረንትሽን ይሰጠናል ከከፍተኛ አመራሮች ማለት ነው ስለዚህ እዚህ እንደመጣን ደግሞ ኢህዲዱን ይቀላል ባቡር አዲድ ላይ ዚህን እናረጋግጣለን ብዙ ነገሮች እንዳሉ ባቡር እንዳያሰጉት ስለሚገመት እሱን እናረጋግጣለን ተዛብ ላይ ባቡር ይጀምራል ወደ ፍተሻ ስንሄድ ፍተሻ ነው እንግዲህ ከራስ ጣጉር እስከ ግርደ ጥፍር ድረስ እንፈትሻለን ህገወጥ ነገር ወደ ህግ አክብሮት ስለምንወስዳቸው በቀላል ባቡር ላይ ያለች እጅ ከፈንጆች በጣም በርካቶች እጅ ከፈንጅ አሉ እንደ ጥይት እንደ አሽሽ እንደ ጋንጃ እንጂ ስልክ የሚሰርቁ ሰዎች አሉ እንደዚህ ለባች በባቦር ላይ ሆነ በታች ከአዲድ ውጭ ማለት ነው እነሱን ለግና ቀርባለን እጅ ከፈንጂ ዘም ማለት ነው ስለዚህ አሁን ምሳሌ ልበልና እኔ ያስኳቸው አይቶቪስተራ ላይ አሁን አሽሽ ይያለው ማለት ነው እሱን በቃ ጣቢያ ያለችው ላይ ወስጄ ለህግ አንተም ቃል ሰጥቻለሁ አገልግሎት ፈላጊ በተገቢው መንገድ ፈትሸን አገልግሎት ፈላጊው በሰላም ወጦ እንዲገባ የወኩላችን ጥረት እያደረግን ነው የማይገቡ ነገሮችን እየመለስ ወንጀል የሆኑ ነገሮችንም እያዝ ለህግ እያቀረብን ያለንበት ሁኔታ ነው ያለ እስካሁን ያው ህገ ነገሮች እስካሁን የተያዙት በብዛት አሽሽ እያዛል በየፌርማታው አሽሾችን በቃ ተለያየ የአካል ክፍላቸው ላይ በማድረግ እስከ ታች እግር ጥፈር ድረስ ደብቀው የሚመጡበት ሁኔታ አለ ይህንም ተይዘው ለህግ የቀረቡበት ምክንያት አለ እንደገና በየፌርማታው ደግሞ ማህበረሰቡ ስልኮች እየተሰረቁ በጥቆማም ሆነ በእኛ ጥረት ተይዘው ለህግ የቀረቡበት ሁኔታ አለ ተግባር ድፌር ማታ ያገኘውት የክላሽ 11 ጥይት በሻንጣ ሳይቋጥር በብትን በመያዝ ተግባር ድፌር ላይ የያስኩበት ሁኔታ አለ እና እንደዚህ አይነት የወንጀል እቃዎች እያዛሉ ማለት ነው አውቶቢስ ቢስተራ ፌርማታ ላይ የአካል ፍተሻ በምናደርግበት ሰዓት በወገቡ ላይ ሳንጃ ይዞ ሊገባ ሲል ሙሉ የአካል ፍተሻ ሳደርግ ይዣዋለሁ ማለት ነው እሱን ወደ ህግ አቅርበናል እንደ ጦር መሳሪያ ስለታም ነገሮች አሽሽ ህገወጥ ፓስፖርቶች ከመጥን በላይ ደግሞ የውጭ ምንዛሪ ያላቸው ብሮች በግለሰብ ደረጃ መያዝ ያስጠይቃል ማለት ነው እነሱን በመቀጠል ደግሞ አትክልት ተራ ፌርማታ አዳር ስራ በምንሰራበት ሰዓት የመንግስት መሰረተ ልማትን ሰርቆ ለመሸጥ ሲሞክሩ በህግ ናቸዋል። እንዲሁም ደግሞ ጦር ኃይሎች ፌርማታ የከበረ ማዕድን ይዘው በቦርሳቸው ይዘው ሊገቡ ስል ሙሉ የአካልና የቦርሳ ፍተሻ በምናደርግበት ሰዓት የከበረ ማዕድን ይዘን ወደ ህግ አድርሰናል ማለት ነው ፖሊስ የተሳፋሪዎችንም ሆነ የባቡሩን ደህንነት ለማስጠበቅ ከፍተሻ ጀምሮ እያከናወነ ያለውን ተግባር በተመለከተ የባቡር ትራንስፖርት ተጠቃሚዎች አስተያየታቸውን ሰጥተዋል ጥሩ አካሄድ ነው የሚካሄደው ጸጥታ የጸጥታ አባሎች ወንድሞቻችን በጣም ጥሩ ነው የሚያስካሄዱት ፈትሸው መግባት አለበት ሰው እንቢ ማለትም የለበትን ቸኩ ያለው ማለት የለበትም ና መሰግናል በጣም ጎበዞች ናቸው ጻጻ ጥሩ ናቸው ደስ ይላል ማለት በእውነቱ ከምን ነገር ደስ ይላል ፍተሻ ውስጥም ባለው ነገር ደስ ይላል የፖሊሶቹም ያላቸው ሁኔታ ማለት ነው ግን ሁሉም ሰው ፍቃደኛ ሆኖ እንዲፈተሹ ላል እኔ ፖሊሶቹም የቆሙት ለኛ ስለሆነ እኛም መፈተሽ እንዳለብን ሌሎቹም ያልገባቸው ግንዛቤ የሌላቸው ሰዎች ግንዛቤ እንዲኖራቸው እላል በዚህ በትራንስፖርት ላይ ያለው የፖሊስ አገልግሎት በጣም እጅግ ቀልጣፋ ና ጥሩ ነው ይበል የሚያስብል ነው ሁላችንም ቅድሚያ ሰጠን ለፍተሻው ብንተባበር የሚፈጠሩ ችግሮችን ከወዲሁ ማስቀረት እንችላለን በተለይ የስርቆት ጌዎች መሰል ነገሮች ተቀጣይ ፈንጂ ነገሮች እነሱም እንደዚህ በአንዳንድ ይገባሉ ይገባሉና እነሱ ቢገቡ ማህበረሰቡ ላይ ስለሆነ ችግር የሚያደርሰው እኛ ደግሞ ህብረተሰቡ ለዚህ ነገር ተባባሪ የሆነን ለፍተሻ ቅድሚያ መስጠት አለብን የአዲስ አበባ ቀላል ባቡር አገልግሎት ያለምንም የጸጥታ ችግር የትራንስፖርት አገልግሎቱን እየሰጠ ያለው የፖሊስ አመራርና አባላቱ ያለውን ድካምና የስራ ጫና ተቋቁሞ ሌት ተቀን በመስራታቸው እንደሆነ ተገልጿል ከ208 ጀምረ አሁን ያለንበት የ2016 ድረስ ያለምንም ተጠቃሚ በሰላም ተሳፍሮ በሰላም ወደ ቤቱ እንዲመጣ አስፈላጊ ሁሉ ከፖሊስ በኩል ትልቅ ዝግጅት ተደርጎ ተገቢ የሆነ ኦሪንቴሽን በመውሰድና አመራሩም አባሉም በቁርጠኝነት በርካታ ስራዎች ሰርተዋል ይህንንም ስንሰራ በርካታ ባቡር ላይ ጉዳት የሚያደርሱ ነገሮች ተቀጣጣይ ነገሮች እንደ ጥይት ነገር የተለያዩ የሲርክ ሲርቆቶች በርካታ ወንጀሎች ናቸው የከበረው ማዴናት ያልተፈቀደው በስልክ ስልቆቴም ጋር ታይዘው ያሉ ነገሮች በርካታ በቁጥር በየ6 ወሩ ስንገመግመው በርካታ ከ ምናምን እጅ ከፍንጆች በየሻምበሉ ቶብስተራ ሰባተኛ ጎጃም በረንዳ ጦራይሎች ሌሎችም መስመር ላይ ያሉ ይሄን በሚንቀሳቀስበት ሰዓት በርካታ የኪስ ስርቆቶች ይኖራሉ ይሄን ፖሊሱ የባቡር እንደነትንም ከመጠበቅ ጋር ታይዘ አራት ሰዓት ስራዎች እየተከናወኑ ያሉበት ሁኔታዎች አሉ ከዛም መንሳር በርካታ አማርኪ የሆነ ስራዎችም የተሰሩበት ሁኔታዎች እንደነበሩ በዚህ ስድስት ወሩም በዘጠኝ ወሩም የገመገምንበትና አባሉም መመራሩን በቁርጠኝነት ተገቢ የሆነ ወቅቱን ያገናዘበ ኦሪንቴሽን ከመስጣት ጋር ተይዞ ተገቢ የሆነ ኦሪንቴሽን በመስጣት መግባት የሌለባቸው ነገሮች ምንድን ናቸው መግባት ያለባቸው ነገሮች ምንድን ናቸው በየጊዜ ግንዛቤ በመስጣትና ምን ምን መከናወን እንዳለባቸው ተግባራቸውን በአግባቡ በማረጋገጥ ከውትሮ ዝግጁ እና ከማረጋገጥ ጋር ስራ ሲምረት ከመውጣታቸው በፊት ቀድመን የማረጋገጥ ከዛ ውጪ ካረጋገጥን በኋላ ኦሪንቴሽን በአግባቡ በመስጣትና አባሎች የሚሰማሩበት ቦታ ላይ ፍርማ ከመውጣቱን ጋር አረጋግጠን ስምርት ሰተን እየሰረን ያለንበትና ከዛም ጋር ታይዞ ምንም አይነት የጸጥታ ችግር እስካሁን ያለ ያጋጠሙበት ሁኔታዎች እንደነበሩ ያየንበት ሁኔታዎች እንደነበሩ ነው አብዛኛው የባቡር ተሳፋሪ ለፍተሻ ተባባሪ ቢሆንም ችግር ያለባቸው አንዳንድ ግለሰቦች ደግሞ ፍቃደኛ ለመሆን ሁኔታዎች ይስተዋላሉ ብዙ ጊዜም ያጋጥመኛል ብዙ ጊዜ በባቡር ስለሚል ያጋጥመኛል ምንድ ነው ያ ለራሳችን ደህንነት ነው ማልፈተሽ የሚሉ ሰዎች ራሱ ችግር ያለበት ሰው ነው የሚመስለኝ እንደ እኔ እንደሚገባኝ ግን መሆን ያለበት ነው? ለፖሊሶችም ሆነ ለሌላም ተባባሪ ፈታሽ ለሚሆኑት አካል ቢፈተሹ ራሳቸውንም ደህንነት ለሌላውም ሰው ደህንነት ቢፈተሹ መልካም ነው ብዬ አምናለሁ ከራሴ ብነሳ ባቡር ሲመጣ ባቡሩ አመለጠኝ ያየሁ እንጂ የፍተሻውን ነገር ፖሊስ ልፈትሽ ሲለኝ ቶሎ ቶሎ በርስል ነበር ከኔ ከራሲ ጀምሮ እና ይሄ ችግሩ ራሳችንም ማስተካከል እንዳለብን ነውን የሚሰማኝ ተሳፋሪ ችግር አለ እኛ ብዙ ጊዜ እንቸኩላለን ቸኩለን አይ እቸኩያለሁ እኔ ገባለሁ ይላል ግን ይሄ መሆን የለበትም መፈተሻ አለበት ማንኛውን ሰው ጸጥታ ህዝቡ ደህንነቱ የራሱ ነው ስለዚህ እንቢ ማለት አያስፈልግም እኛ ተፈትሸን ብንገባ ምንም ጉዳት ያለው ነገር የለም ህዝቡም ቢሆን መፈተሹ በጣም የደህንነቱ ጥሩ ነው ብዙ ሌቦች ይኖራል ብዙ ኪሳው ለቅ ያለ ስለዚህ ለዚህ ተፈትሾ መግባቱ አሪፍ ነው ይሄ ጉዳት ያለው ነገር የለም ማንኛውም ሰው እሺ ብሎ ቆሞ መፈተሽ አለበት ባቡር መጣቢ ብሎ ተልተሎ የሚሮጡ ሰዎች አሉ እነሱም የሚይዙት ነገር ስላለ ነው እንደሄዱ በትግልኛ ይዘን ፈትሽን የምናስገባበት ሁኔታ አለ አንዳንዴ እነዚ የሚሮጡ ሰዎችን ስንፈትሻቸው በቃ እንደ ብዙ ነገር ይዛሉ ባቡር ላይ ጥቃት የሚሰነ ማለት ነው አጭ በርባሪዎች ባቡር መጣ በማለት ተብሎ ዘለው ሳይፈትሹ ለመግባት ፍላጎት አላቸው እኛ ደግሞ እሱን ተከላክለን በደንብ አድርገ እንፈትሻለን ማለት ነው ተመጥን በላይ የቃዞ የመምጣት ማለት ባቡር ውስጥ ሰባት ኪሎ ነው የሚፈቀደው ከሰባት ኪሎ በላይ የሆነ እቃ ዞ የመምጣት ጉዳይ አለ እነሱ እነሱ ነገሮች ትንሽ ለእኛ ቃና ይፈጥሩብናል ማለት ነው ፖሊስነት የህዝብን ጥቅም በማስቀደም ለህዝብ መቆምና እስከ ህይወት መስዋዕትነት የሚከፈልበት የተከበረ ሙያ ነው አንዳንድ አጥፊ የፖሊስ አባላት ቢኖሩም ማንኛውም ሰው ከህግ በታች በመሆኑ ተጠያቂ ይሆናሉ አብዛኞቹ የፖሊስ አመራርና አባላት ደግሞ የተሰጣቸውን ኃላፊነት በብቃት ሲወጡ ይስተዋላል የስራ ሁኔታ ይታወቃል በርካታ ሰው ነው ተፈትሾ የሚገባው ቆሞ መፈተሻ አለ ዲካሞች ቢኖሩም ሰራዊቱም አባሉም የገበበት አላማ አለ እስከ ህይወት መስፈት ድረስ መስፈት ለመክፈት ነው የገባው ይህንንም ታሳቢ አደርጎ ተገቢ የሆነ እንዳይኖሩ ተገቢ የሆነ ኦሬንቴሽን እየሰጠን ያሉ ችግሮችን እዛ እዛ ቦታ ላይ እያረምን እስካሁን ምንም አይነት ደከመኝ ሰለቸኝ ሳይሉ አባሉ እያበረከተ ያለው አስተዋጽኦ እንደ ተቋምም እንደ ክፍላችንም የሚበረታታ ነው ይህም የስራ 24 ሰዓት ነው የሚሰራው ማታ ክፍለ ጊዜም ይጠበቃል የሀዲድ የክፍል ስርቆት ሊኖር ስለሚችል ተገቢ የሆነ ሀዲድ በማታም ክፍለ ጊዜ በማቃኒም ክፍለ ጊዜ ለባራ ሰዓት ነው የምናሰማረው ስለዚህ ይህን በሚናሰማራበት ሰዓት ተገቢ የሆነ ስራዎችን መዳከም ከብርድ ጋር ተይዞ እንዳይኖሩ በየጊዜ የማነቃቃት ስራዎች እየሰረን አመራሩም መባሉ በጋራ ስለሚያድር የአመራሩም በጋራው ስለሚያድር እያየ ስለሆነ መሰላቻት ቢኖሩም አባሉ ያን ተቋቁሞ ከገባ ቃል ያ ስራውን እየፈጸመ ያለበት ሁኔታዎች እንደነበሩ ነው ያየነውም እያየንም ያለ ነው የፖሊስ አመራርና አባላት የባቡሩን ደህንነት ከማስጠበቅ ጎን ለጎን በቅርብ ርቀት የሚፈጸሙ ወንጀሎችን እጅ ከፈንጀ በመያዝ የወንጀል መከላከሉን ተግባር ያከናውናሉ 34 ሺ አካባቢ የሚገምስ ስልክ ዋጋ ሲሰርቅ አይቸው አጥሩን ዘልይ ሄድኩበት ምክንያት አለ እሱን ድቼ ያንን ወራሴ ወስጄ ሰውዬ ስልክ ወስጄ ለ ጣይቱ ጣቢያ ወስጄ ያሲ ሆስፒታል አለ ስለዚህ እሱን ሁለት አመት ሶስት ወር ፍርድ አሰጥቼ አሁን እስር ቤት ላይ እንዳለ ነው ፌርማታ ላይ በብዛት ከፍ ብለን ስለምንሆን ሩጠን የምንይዝበት አጋጣሚ አለ ጎጃም በረንዳ ሰባተኛ እዚህ አውቶ ተራ አካባቢ እንደዚህ አይነት ነገር ይከሰታል እና ስልክ ብር ብር ባቡር ላይ ተሳፍሮ አውጥቶ ወርዶ ሊሄር ሲል ዳርማር ፌርማታ ላይ ይዘን አብነት ጣቢ ያስረክምንበት አጋጣሚ አለ። በመ0 ሜትር ርቀት ለምሳሌ ጎጃም በረንዳ እግረኛ መሻገሪያ በርካታ እግር ረግጦ ኪስ ገብቶ የሚያውጡት ውንጀል በእኛ ነው የሚያዘው በርካታ አብዛኛው ኦቶብስተራም በላይ። እንዳያው ከሀዲዱ ላይ ሆና ታች ሲትሆን የሚፈጸሙ ወንጀሎችን ያል ወደ አሁኑ ሮጦ በርካታ ጊዜ ተይዟሉ የኪስ ስርቆት በመርገጥ እንደተጣላ ሰው አድርጎ ሲያይ ወደ አሁኑ ወርዶ እጅ ከፍንጅ በመያዝ በፍርድ ቤት እያስጠየቅን ያለንበት ሁኔታዎች በርካታ አለ ጥብቅ የሆነ እይታቸውን አስተካክሎ እንዲይዙ ከማድረግ አኳያ በርካታ ጎን ለጎን ባቡር ላይ ከምንይዛቸው ሩቡ የጎን ላይ የሚሰራውን ወንጀሎች ናቸው ሻሻውም ሙከራዎች ተደርጎ ተይዞ በወንጀል የተጠየቁበት ሁኔታዎች አሉ ታክሲ አሳፋሪ መስሎ ይዞ ሲሄዱ ታርጋ በመያዝ አሯርጦ የማያዝ ስራዎችን በሰፊ በእንደሻለቃችን የተሰረበት ሁኔታዎች አሉና ይሄም መቶ ሜትር ላይ ያለውን በእይታችን እናስተካክላል ስራዎችን በአግባቡ አንተ እንደጠየቅን እየሰራን ያለንበት ሁኔታዎች በርካታ በዛም ከባቡር ውጭ የተሰረቁ የመኪና ስብኮም ጭምር የተሰረቀ የተዛዘበት ሁኔታዎች አሉ አሁን ያለውን ውጤታማ ተግባር በማስቀጠል እስከ ህይወት መስዋዕትነት በመክፈል ጭምር የተሰጣቸውን ተልኮ በብቃት እንደሚወጡ የፖሊስ አመራርና አባላት ይገልጻሉ ያው ፖሊስነት የሚደከምበት ብቻ ሳይሆን የሚሞትበት ሙያ እንደሆነ አውቀን ምስኪኑ ማህበረሰባችን ወጦ በሰላም ወደ ቤቱ እንዲገባ የራሳችንን ደከመ ሰለቾ ሳንል ጥረት ያደረግን እንቀጥላለን ወደፊትም ስካውንም ያደረግን ነው ይመጣ ነው በቃ ብዙ ነገር ወገብ ላይ ዋሌቶች ላይ እንደዚህ በርተን እንድንፈትሽ የኛ ቋም ነው ይሄ ለኛ ማለት ነው ስለዚህ በቃ ይሄን ፈትሽን ለብረ ተሰቡ ሰባይ በማይጣስ በመልኩ በትግል እንሰራለን እላለሁ ያለብን ችግሮች በሁለት መንገዶ አይተናል ይህንንም ደካማ ጎናችን ምንድን ነው ጠንካራ ጎናችን ምንድን ነው የሚለውን ጥንካሪዎቻችንን አጠናክረን ለመቀጠል የታዩብን ከትንሽ እስከ ተላልቅ ችግሮች ያሉብን ምንድነን በደረጃ በመለያት እያንዳንዱ አመራርም አባሉም በቁርጠኝነት ሀላፊነቱን እንዲወጣ ባለንበት ስራዎቻቸውን በአግባቡ እየተወጡ ያሉበት ሁኔታዎች እንደነበሩ የለት ለት ምን እያከናወንን ነው የሚለውን ነገርም እያረጋገጥን በተለይ አመራሩም አባሉም በግልጽ ምነግር በቁርጠኝነት ስራውን ካለ ወቅታዊ ሁኔታ ጋም ተይዞ ምንም አይነት ችግሮች እንዳይፈጠሩ ደከመኝ ሰለቸኝ ሳይል እንዲሰራ የተለያዩ እንቅስቃሴዎችን እያደረግን እያለን ይህንንም ለነገም በዛ መልኩ እንደምንቀጥል ሊያረጋግጥልን ይፈልጋለሁ ደህነት ደህንነት በተሳፋሪዎች ምንም አይነት የጸጥታ ችግር እንዳያጋጥም ሁሉም ሰው ለፍተሻ ተባባሪ ሊሆን ይገባል የፖሊስ አባላትም አሁን በያዙት ወኔና ተነሳሽነት ተግባራቸውን አጠናክረው ሊቀጥሉ ይገባል ባቡር ላይ የገቡ ሰዎች ብዙ ሰዎች ናቸው አቅመ ደካም አሉ ልጆች አሉ ነብሰ ጦሮች አሉ ምናምን አለ ስለዚህ ለፍተሻ መተባበር ለራስን ከማዳን ነው ብዬ ምናለውእና ሁሉም ሰው ቢፈተሽ ደስ ይለኛል እያንዳንድ ሰው መጀመሪያ ራሱን ይሄ ጸጥታው ጉዳይ የሁላችን ጉዳይ ነው ብሎ ይህን ማመን አለበት አለመቸኮል አለበት ከቸኮል ብዙ ነገር ወደፊት እናጣለን ተለጋግተን ሁሉ ነገር በዝግታ አስተውለን መሄድ አለብን የሚገጥመንን ነገር ከወዲሁ አስበን መደረግ አለበት ብዬ ነው ማስበ ጉዳት የሚያደርሱ ነገሮች ተቀጣጣይ ቦምቦች ምናምን ሊገቡ ይችላሉ በእነሱ ላይ ጉዳት የሚያደርስ ማለት ነው ይህን ታሳቢ በማድረግ እነሱ ለእኛ በቃ ተባባሪ ሆነው ለኛ ተባብረው ፍተሻቸውን በአግባቡ ተፈትሸው የማይፈተሽ ሰው ሲያዩም ይሄ ለምን ነው የማይፈተሽ ነው ማለት ያለባቸው እንጂ እኔ ምልይዝ ሊዝ ነው እንደዚህ የምፈተሸው እኔ ወንጀለኛ ነኝ ወይ የሚል ስሜት ከራሳቸው ባይንጸባረቅ ይላል አብዛኛው ሰው ተባባሪ ነው ይውስን ነው እንዳልኩ ይሄም የቀራው ሰው ቢተባበራን የበለጠ ባቡሩን ሰላማዊ ከስርቆት የጸዳ ለማድረግ በጋራ ፖሊሱና ህብረተሰቡ በአግባቡ ከሰሩ ምንም አይነት ችግር ሳይፈጠር ባቡር ተጠቃሚ በሰላም ወጥቶ በሰላም እንዲገባ የማድረጉ ስራ ይቀጥላል የሚል እምነት አለ ወደ አባሎቻችን ጋር ስንመጣ በሰፊ ቁርጠኝነት አለ ይህን ቁርጠኝነቱን አጠናክሮ መቀጠል አለበት ትልቁ ታርጌታችን የአዲስ አበባ ህዝብ በሰላም ወጥቶ በሰላም እንዲገባ ትልቁ ሚና የምንጫወተው ከዚ ቀጥለን እኛ ነን ይሄን ታሳቢነቱን በአግባቡ ተረቶ ስራውን በአግባቡ ከሰራ ከተረዳ ቀጣይም ያሉ ዝኖች ብሮ ጊዜ እንደሚሆኑ ተስፋ ረጋለሁ አባሎቻችንም ከዚህ በላይ እንዲሰሩ አመራሩም አባሉም ደከመኝ ሰለቸኝ ሳንል ለመስራት ቁርጠኛ እንደሆነን ለመግለጽ እፈልጋለሁ